አባቴ እንዲጦርህ ያሳደግከው ልጅ ወደ ውጭ አገር ተሰዶ የድርሻውን ሀብት ተካፍሎ ቤትህን አድርጎ ባዶ ገንዘቡን ባሻው በትኖ የወሰደውን ጨርሶ ዳግም ሲመጣ ወደ ቤቱ ወደ ልቦናው ተመልሶ የተሻለውን ልብስ አምጡ፣ ለእጁ ቀለበት አጥልቁለት፣ ለእግሩ ጫማ አቅርቡ፣ የሰባ ፍሪዳ አረዱለት ብለህ በፌሽታ ተቀበልከው። የኔን ካንተ ለቤትህ መድከም ግን ካንተ ጋር መኖሬን እስካሁን ከቁም ነገርም አልጣፍከው። ያኔ ጥሎህ የሄደ ልጅህ ዛሬ ሆኖ የክብር እንግዳ፣ በደስታ ስጥል ለክብሩ መርጠህ የሰባ ፍሪዳ። ከቤትህ ሳልወጣ ለዘመናት ላገለገልኩህ እንደ ባሪያ፣ አንድ ጠቦትም ያላረድክልኝ ስላልወጣው ነው ካንተ ጉያ። ለእንግዳ ልጅህ ክብር ያሳደግኩትን ፍሪዳ ያረድከው፣ የኔ ክብር ደቆ የታየ ከቤትህ ስላልወጣው ነው። ሳልሆን ምቀኛ አስባልከኝ የቀናው ይመስል በወንድሜ፣ ናፍቆኝ እንዳልቃተትኩኝ ቀን በቁም ለሊት በህልሚ። ከአንደኛው ሰዓት ጀምሮ ሳገለግልህ በዋልኩኝ፣ በአስራ አንደኛው ሰዓት ከመጣው እኩል አንድ ዲናሩንም ነሳኸኝ። ስጠው ጨምረህ ወንድሜ ነው ስለሰጠኸው ቅር አይለኝም። ግና ከቤት ሆኝ የረሳኸኝ እሱን ልታቀርብ ስታልም፣ መጣል እንዳይሆን የበብትህ ስትዘረጋ የቆጥ ልታወርድ፣ ራሴ ራሱን እንዳይክስ የራሴ በሚለው መንገድ በቋፍ ላይ ያለው ልቤ አንተንም እኔንም ጥሎን እንዳይሄድ፣ ነገ አዲስ ጫማ እንድትሰጠው ዛሬ በባዶ እግሩም እንዳይሰደድ።